ዛሬ እንግዳችን ደሞ ወጣት ሴት እንግዳ ይዘን መተናል ከሬዲዮ አዘጋጅና አቅራቢ ነው የጀመርነው የማስተዋቂያ ባለሙያ ናት ኮሜዲያን ናት የተለያዩ ድርጅቶች ብራንድ አምባሳደር ናት እሷን ከመጋበዜ በፊት በጣም ሞድላት አንድ አባባል አለ ሰዎች ድጋሚ እስኪተዋወቋችሁ ድረስ ተለወጡ ትላለች እና እንደዛ ሆና ያሳየች ሴት ናትና ባካችሁ ድርሹ ዳናን ሞቅ ባለ ክብር እንቀበላ ሰላም ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን ይሄ ዳና ኮኔክሽን ከዳዊት ድሪምስ ጋር ተላላ ያስ ክላስ ያለው በክላሱ ምላስ ያለው በምላሱ ተመችቶ ትደሪላል ዳና ራሱ ድሽ እንኳን ደና ቆያችሁ እንኳን ደና ቆያችሁ ካንቺ ብዙ ሰዎችም ስሰማ ከእኔም በጣም የምወድልሽ በጣም የማደንቅልሽ ነገር ምንድነው ኮንፊደንስሽና በራስ መተማመንሽና ነፃነትሽ ነውና ያ ነገር ዝም ብሎ እንዳልመጣ ደሞ በደንብ ስላየሁኝ እዚህ አብዛኛው ሰው እንደዚህ አይነት ነገሮች ማወቅ እንዴት ኮንፊደንሳችንን ቢውል እንደምናደርግ ነፃ መሆን እንዴት እንደምንችል ማወቅ ይፈልጋልና ያን ነገር እንዴት እንዳዳበርሽው ብዙ ጊዜ ሴት ልጅ ስንሆን የሴት ልጅ ውበቷ የሚገለጸው ብዙ ጊዜ በነገራችን ላይ በጣም አይናፋር ናት አንገቷን ድፍት ያደረገች ጨዋ ናት ምናምን ይባላል ውበት በዛ ነበር የሚገለጸውና አጎቴ ምን ይላል እናቴ ቀና ብለሽ ሂጂ አንገታችሁን ድፉ ይያሉ ነው ኑሯችንን የደፉት ይላል እና ቀና ቀና በይለኛልና ከዛ የመጣ ነው ከዛ በተጨማሪ ግን እኔ ስፖርት ቤት ነው ያደኩት ረጅም ጊዜ ከልጅነት ከ9 አመት ጀምሮ ጂምናስቲክ ሰራ ነበር አዋሳ ሰርከስ ላይ ከዛ በተጨማሪ ኢትዮጵያ የደቡብ ሰርከስ የአክሮባት ሻምፒዮን ነበር እኔ ጂምናስቲክ ብዙ ጊዜ ፈራለሁ ሜዳው ደግሞ ይመቻል ታሳየን እንዴ ለል ነበር ኢንተርቪው ላይ አሁን ትቻለሁ አክሮባት ሰራለሁ አለለም ምክንያቱም ድርሽ አንድ ፓክ አንድ ምናምን ያ ስፖርት ቤት መጀመሪያ በጣም ወደው ነገር ዲሲፕሊን ያስተምራል ከዛ ወጪ ደግሞ ከዲሲፕሊኑ ጋር እንዴት ራሳችንን ማክበር እንዳለብን ራሳችንን እንዴት መውደድ እንዳለብን ተምረናል ለዛ ዞሮ ዞሮ ራሱን የሚያውቅ ሰው ራሱን የሚወድ ሰው ኮንፊደንስ አለው በግልጽ ማለት ሰዎችን መምሰል የምትፈልግ ከሆነ የሆነ ምናምን ድራማ ውስጥ ካለ በራስ መተማመን ሊኖርክ አይችልም ምክንያቱም ሁሌም ድራማ በራስ መተማመን ሌላ ቋንቋ የለው ራስን መውደድና ራስን መሆንን ስትጀምር ኦሬዲ ኮንፊደንስ ራሱ ይመጣል ማለት ይሄን ነገር እንድናወራ የፈለኩት ምንድነው በአብዛኛው እዚ እንደምታዩት ወጣት ነው ያለው በዩቲዩብም በአባይ ቲቪም ይተላለፋልና ሶ ብዙ ሰው ጋር ነው የሚደርሰው ወጣቶች እንዳየሹ አሁን ከተማችን ውስጥ የተለያየ ሱሶች አሉ ተስፋ መቁረጦች በትናንሽ ነገር መድከም አለና እዛ ማሰልጠኛ ውስጥ ኮቻቹ ሚልሽ ምታዳብሩት የነበሩት ነገሮች አሉና እሱንም በዛ ሂደት ውስጥ ምን እንደሚመስል ሞር በታሳይን በጣም ደስ ይላል የስፖርት ኮቾች ይለያሉ የስፖርት ኮቾች ምንድነው በጣም በቃ ሞራል አላቸው አሰልጣኛችን ገና ሲመጣ ነው ዛሬ የሚገርም ነገር እንደምታሳዩኝ ተስፋ አረጋለሁ ምናምን ይላል እኛ እዚህ ያለ ነው አሰልጣኝስ ሞራል እና ዛሬማ ታስደምሙኛላችሁ ምናምን በቃ ኮቹ ለማስደሰት ብዙ ጥረት እናደርጋለን ምናምንና እምነት አለው ከፍተኛ እምነት አለው ያንን እምነቱን እኛ ላይ እንዲያይ ደግሞ በጣም በጥንቃቄ በሙሉ እምነት ነው መንሰራው አዲስ አበባ ሻምፒዮን ሆነን ነው ምንመጣው ብሎ ሻምፒዮን ሆነን ነው የተመለስነው እኛ ሲቆረጥ ምናቀው የአውቶቡስ ትኬት ነው ለዛ እሱን ራሱ ተስፋ መቁረጥን ራሱ ተስፋ ማስቆረጥ አለብን በጣም እንወድላት ደሞ ሳቋ ነው አይደለ? በዚህ ሳቅ የገጠመሽ ነገሮች አሉ? ያው ብዙ አስተያየቶች ይሰጣሉ በሳቁ ላይ እንደውም አገሪቷ ጥሩ ባልሆነች ሰዓት ስንስቅ የድርሹ ዳራ ሳቅማ የመንግስት እጅ ያለበት ምናምን ይባላል። ሬዲዮ ስጀምር
ቢኒ ዳናን ያው ሁላችሁም ታቆታላችሁ ታላቅ ወንድሜ አሜሪካ ነው ያለው ከሱ ጋር ነበር ሬዲዮ ፕሮግራም የጀመርነው የራሳችንን ማለት ነው ከዛ ውጪ ግን እኔ የደቡብ ራዲዮና ቴሌቪዥን ድርጅት ላይ ከልጆች ፕሮግራም ከህፃናት ፕሮግራም ጀምሮ ነው ስሰራ የነበረው ሬዲዮ እየሰማ ሰው በቃ እንዴ ካካካካ ብሎ ሚስቅበት ምናም ሚዝናናበት ፕሮግራም እንዴት ነው መስራት ምን ይችላል ምናም በያሰብኩኝ ቢኒ አንተ ቀልድ ቀልዱናት ነግረኝም እንድስቅ በደንብ ከዛ እኔ መሃል ላይ መረጃ ምናም ሰጣለሁ አንተ ትቀልዳለህ ይስቃለሁ ምናም አረ በለው አለ ምን ነው ይሄንን ህዝብ ፌስ ቱ ፌስ ከብዶኛል እንደገና በሬዲዮ አለኝ ደምንም በግድ ወሰድኩት ንግድ ፍቃድ አወጣው ምናም ነገር ዳና ኮኔክሽናል ነው ዳና ያባታችን ስም ነው ከዛ ሬዲዮ ስቴሽን ሄደን አናገርኳቸው ያው እዛ ቤትም ከልጆች ፕሮግራም ስለጀመርኩ አዲስ አይደለም ለነሱ ግን ፕሮግራሙ ትንሽ ይሳቀበታል ማለት ምን ማለት ነው ይሉኛል እንስራው ሺ ሁለት ፕሮዳክሽን አምጡ ተባለን ሁለት ፕሮዳክሽን ሰርተን አየር ላይ ከመውጣታችን በፊት ሰጠናቸውና ሳቁ በቃ ትንሽ ይቀነስራውና እና ብዙ ቻሌንጅ ነበረው ሬዲዮ ላይ ያው ሲሰራ ጥንቅቅ ያለ ነገር ነው ሬዲዮ ላይ ተለመደው የተሸመደደ ነገር ነው ብዙ ጊዜ ለምሳሌ አርማጮቻችን እንዴት አመሻችሁ ማለዳው እንዴት ነው ዜማ ግብዣ ምናብ ይሆነ እና እኔ ስገባ ገብተናል ብዬ ልጀምር እችላለሁ ወጣ ያለ ስታይል ነው ሲምፕል አረክሹ በጣም ሬዲዮን የኛም ፕሮግራም አይ ቲንክ ሰው በጣም የሚወደው አብረን ምናወራ ይመስላል የሆነ ሚዲያ ነው ሳይሆን ላይክ አብረን ቁጭ ብለን ተሰብስበን ምናወራው አይነት ፕሮግራም ይመስላልና ለዛ ነው ሰውን በጣም የሚወደው ልጆቼን እንኳን ወልጄ በሶስተኛው ቀን ምናምን ሬዲዮ የገባውበት ቀን አለ ለምን ከሬዲዮ ጣቢያም አለፈ ኬዙ ከኛም አልፎ የህዝብ ፕሮግራም ሆነ ሰው በጣም ይጠብቀናል ምናምን ነገር ኢቭን አንዳንዴ በተለያየ ኬዝ ምክንያት ማሰራጫ ጣቢያው ላይ ወይ ዝናብ ዘንቦ ወይ የሆነ ነገር ከሆነ በቃ ጉዳችን ነው የሚፈለው እና ኢቭን እኛ ላይቭ ከሰራን በኋላ ፕሮግራሙ ቪዲዮ ቤቶች ላይ ምናምን የዳና ኮኔክሽን የዛሬ የጧቱ ያልሰማ ካለ ምናምን እስቲ ጫነልኝ ምናምን ነገር በፍላሽ እየተሸጠ በፍላሽ አዎ ብዙ ቦታ እና አሁን አንዳንድ ቦታ እና ኤክስፔክት ያላረኩት ቦታ ገብቼ የእናንተ ፕሮግራም ፍላሽ ላይ ያለ ምናምን ሲል ተከፍላለ እለዋለሁ አንድ ነገር ግን በጨዋታው መሃል የሰማችኋት አልመሰለኝም ሬዲዮ ላይ አድማጮቻችን በጣም ስለሚጠብቁን ወልጄ እንኳን በሶስተኛው ቀን የገባው ትያለሽ ነበር ክብር አይገባም እኔ አሁን ለምሳሌ በስራ አጋጣሚ ከሬዲዮ ውጪም ሌላ ዶክመንተሪዎችን ሰራለን ከሀገር እንወጣለን አንዳንዴ ምናምንና ከልጆቼ ቀጥሎ ሚናፍቀኝ ሬዲዮ ነው እና ጓደኞቼን አረ ሬዲዮ እኮ ይናፍቃል ስላቸው ይሄ ነገር መንፈስ ነው የሬዲዮ መንፈስ ይወጋል የሬዲዮ መንፈስ ይያለ በጣም ነው ሞዶ በጣም ነው ሞዶ በጣም እዚ አሁን ዋናም እናስተብረው ነገር ህልም ነውና ስለ ህልምም ስናወራ ምትወዱትን ነገር ስሩ ደስ ብሏችሁ እንድትሰሩ ምትወዱትን ነገር ስሩ ነው የሚባለውና አንቺ ደግሞ ምትወጁን ነገር እየሰራሽ ነው ማለት አዎ ዞሮ ዞሮ ሁሉም ሰው የሚወደውን ነገር የሚሰራ ሰው ሰክሰስፉል ይሆናል ስኬታማ ለመሆን ምትወዱትን ነገር ስሩ የሚባለው ለዛ እኔ አሁን ወደ አዲስ አበባ ስመጣ ሬዲዮ ፕሮግራማችን አዋሳ ላይ ብቻ ነበር የሚደመጠው ከዛ ሊንክ ጀምሮ ነው አዲስ አበባ ላይ መደመጥ የጀመረውና ምን ፈልጌ ነው የመጣሁት? የሚበልጡኝን ሰዎች ፈልጌ ነው የመጣሁት። ሌላ ነገር አይደለም። ለምሳሌ አዋሳ ላይ አንደኛ ነው ፕሮግራሜ። በገበያ አንደኛ ነኝ፣ በተደማጭነት አንደኛ ነኝ። ኢቭን ሬዲዮ ጣቢያው ማያስገባውን ገቢ ነው ማስገባው በወረኔ። ስፖንሰሮቼ እንኳን ስፖንሰሮቼ በወረፋ ነው የሚሄዱት። የሆነ ፈርኒቸር ካለኝ ሁለት ፈርኒቸር አላስኬድም የሆነ የጥርስ ህክምና ካለኝ ሌላ የጥርስ ህክምና የሆነ የደላላ መንፈስ እንዳይኖረው ፕሮግራም በዛ መጠን ገቢ ነበረኝ አዲስ አበባ ግን መምጣት ፈልጋለሁ ምናምን ስል በጣም ብዙ ቻሌንጅ ነበር ከቤተሰብ ጀምሮ ማለት ነው በቃ ልጠፊ ነው በቃ ሰው እንደዚህ እግዚአብሔር የሰጠውን እንጀራ ረግጦ እንዴት ይሄዳል ስፖንሰር አለሽ ፋሚሊሽ ሰላም ነው ለምን ቴ ምንድነው አዲስ አበባ ምን አለ ምናምን ይሉኛል ያንን ውሳኔ ከመወሰኔ በፊት ሁለት አመት በጣም ደብሮኝ ያሳለፍኩበት ጊዜ ነበር አይኖ ገቢ ነበረኝ በጣም ምቹ ነው ሁሉ ነገር ግን በቃ ማደግ ፈልግ ነበር ስራዬ ከሬዲዮ ውጪ ወደ ቴሌቪዥን ከዛ ውጪ ማስተዋቂያዎች አነብ ነበር ትልልቅ አገሪቷ ላይ በቃ የሚወደዱ
ማስተዋቂያዎችን መስራት ሁልጊዜ በዛ ሁለት አመት እንዲያስብ ያለው ሰው ያስደነግጣል አረ በስመ አብ በይ በቃ ምንድነው ምናምን እና ከሁለት አመት በኋላ ግን ወሰን ነበረብኝ እና ወደ አዲስ አበባ መሄድ አለብኝ ብዬ መጣው ETF 107.8 እንደ ሰይፉ ጋር ነበር የሄድኩት አናገርኳቸው ምናምን ነገር ፕሮፖዛሌን አስገባው አክሰፕት አረጉልኝ የሬዲዮ ፕሮግራሙ ለነሱም ያው ያውቁት ነበር እዚ ሊንክ ተደርጎ ሲደመጥ ስለነበር አዲስ አበባ ልሄድ ነው ስል አረ በለው አዲስ አበባ እንትና አለ እንንትና አሉ በጣም ተደማጭ ናቸው አረ አይታሰብም ምናምን እዚ አንደኛ ነኝ አይደል እላቸዋለሁ አዲስ አበባ መቶኛ አሉን ችግር የለው ማመጣዋለሁ ቁጥሩን ምናምን እላለሁ እዚ መጣው ከሬዲዮ ውጪ አሁን ያው ብዙ ስራዎች የማስተዋቂያም ስራዎች እንሰራለን ዶክመንተሪዎች አሉን ምናምን ነገርና ለምሳሌ እዚህ አካባቢ ያለ ሰው ሬዲዮ ፕሮግራም ጥራ ብትለው ከአንድ እስከ አምስት ሬዲዮ ፕሮግራም ብትለው አምስት ውስጥ አለንኛ እዚህ ስመጣ ብዙ ችግሮች ነበሩ አንደኛ ሰፈር ካለማወቅ ይጀምራል ገርጂ ነበር የተከራየሁት ኢትዮ ኤፍኤም ቦሌ ነው ከቤቴ ኢትዮ ኤፍኤም ከዛ ውጪ ማቀው ነገር የለም ስፖንሰሮች አናግራለሁ ምናምን ሰፈር አላቅ በጣም እሱ አስቸጋሪ ነበር ለኔ ከዛ አድማጭ መሰብሰቡም እዚ ፕሮግራም ላይ ያለን እዚ ስቴሽን ላይ ነው ምንገኘው ምናምን ምናምን ማለቱ ማስተዋቂያም ምትሰራላችሁ ሰዎች የተለመደው ነው ማስተዋቂያ ስልት ነበር የሚያውቁት እኔ በራሴ ስታይል ነበር ምሰራላችሁ ያንን አክሰፕት ለማድረግ ጊዜ ይፈልግ ነበር እንደንተና ነው እንድታነብልኝ ምፈልገው ይላል እንደዚህ ነው ማነብል ተወደዋለ ምናምን በየሰራለታለሁ ለዛ በጣም ብዙ ቻሌንጆች ነበሩ በስራችን በሬዲዮ ፕሮግራማችን ማከል ምናምንና ራስን ኮንክ ስራን በጣም በጥረት የምትሰራ ከሆነ አዳዲስ ነገሮች ራስን አፕዴት ያረክ የምትሄድ ከሆነ ተወደዳለ አሁን ማስተዋቂያ ብዙ ጊዜ ትንሽ ላውድ ይሆናል ድምጽሽ ድርሽ ምናምን ይሉኝ ነበር አሁን በሴት ድምጽ ከፈለክ እዚህ ሀገር ከፍተኛ ተከፋይ ማስተዋቂያ እኔ ነኝ መሰለኝ ማስተዋቂያ ፈልጌ ነበር ምናም ሲል ይወደድባል አባቴ ትችለዋለህ ብዬ ነው መጀመሪያ ግን አሁን ሁላችን እዚህ ቤት ደግሞ ህልም ላይ ስለምንሰራ ህልም ላይ ስለሆነ ያለ ነው ከየት ተነሳች እንዴት አለመችው ምን ቻሌንጆች ነበሩና እንዴት እዚህ ደረሰች የሚለውን ብናይ ደስ ይለናል አይደለ ስለዚህ ድርሹ የመጀመሪያ ህልምሽን ስታልሚ እንዴት ነበር ከሚለው መጀመሪያ ላይ ሬዲዮ ስንጀምር የነበረ ችግር ነበር ከነዛ ችግሮች ምንድናቸው ያልተለመደ ፕሮግራም ነበር የኛ ፕሮግራም ሬዲዮ ቀደም ሲል የነበረው አሰራር አለ ሬዲዮ ጣቢያው የሚደግፈው የሬዲዮ ፕሮግራም አዘጋጆች ናይስ የሚሉት ፕሮግራም ነበር የኛ ግን ብዙ ናይስ የሚባል አልነበረም የዛኔ ሬዲዮ ላይ እንዴት ሴት ልጅ እንደዚህ ትስቃለች ከቤተሰብ ጀምሮ ማለት ነው እና እንዴት እንደዚህ በቃ ማለት ነውር ነው እስኪባል ድረስ ማለት ነው እና ግን እኔ ማስበው ነገር ነበር ሁሌም እኔ ጋር ያለው ነገር ያሸንፋል እዛ እንደዛ ቢሉኝም ምናምን ነገር ይስተካከላል ሪጀክት አላረግም አስተያየቶች በጣም ነው መቀበለው ሳቁ ይቀነስ ምናምን ነገር ትንሽ አሁን ለምሳሌ የደቡብ ራዲዮና ቴሌቪዥን ድርጅት ላይ 2 ሰዓት ነበረኝ እኔ ቅዳሜና ማክሰኞ ነበር ምገባውና ደቡብ ራዲዮና ቴሌቪዥን ድርጅት ያዝም ብሎ የሚሳቀበት ጣቢያ ምናምን ይባላል የ24 ሰዓት ስርጭት ነው ያለው ዜና አለ ስፖርት አለ ስንት ነገር አለና እየተሰደብን ነው በእናንተ ጉዳይ ያ የሚሳቀበት ሬዲዮ ጣቢያ እየተባለን ምናምን ሲሉኝ እኔ አንድ ጥያቄ ልጠይቃልኩኝ 8 ሰዓት ያላችሁ 10 ሰዓት ያላችሁ መልካም አስተዳደር ላይ ምን ላይ እየሰሩ ሰፊውን ሰዓት የሚሸፍኑ ፕሮግራሞች ይያሉት የኔ ለምን እንደዚህ ገነና አልኳቸው መልስ አልነበራቸው ምክንያቱም እየተደመጥን ስለሆነ ነው የተጋነነው እንጂ ያ የመልካም አስተዳደር ፕሮግራም መባል ይችል ነበር ያ የስፖርት ፕሮግራም መባል ነበረበት ለምን ያ የሳቅ ፕሮግራም ተባለ እየተደመጥን እንደሆነ አንዱ ማረጋጋጫ ነው ለኔ አንዳንዴ ኔጌቲቭ ሆነው የሚመጡ አስተያየቶች ሌላ ፖዚቲቭ እኛ ኢነርጂ የሚሰጡን ይሆናሉ እና ከኦፕራ በጣም ሞድላት ነገር አለ ያው እሷን በእኛ ዘርፍ ውስጥ ሰላለች ሬዲዮ ላይ እየሰራችን ብዙ ቻሌንጅ ነበራትና ወደ ቲቪ ልትገባ ስትል በዚህ መልክሽ እንዴት ቲቪ ይሆናል? ምና ይሄ የፈረሰ ፊት መገንባት ነበረበት
አትቺም እስከመባል አቅም የለሽም ወረዲ ከመልኳ ጀምሮ ብዙ ነገር ላይ አቅም ዋለይ ራሱ ችሎታዋ ላይ የሚነሱ አስተያየቶች ነበሩና አንድ ትልቅ ኢንተርቪው ላይ በጣም ብዙ ቻሌንጅ ያሳለፈሻል ብዙ መከራና ስቃይ ያሳለፍሽ ሴት ነሽ ምናምንና እስቲ ግን አንቺን ምንድነው የሚያነቃቃሽ ነገር ስትባል አትቺም እንደመባል የሚያነቃቃይ ነገር የለም ማለት ኦኬ አንዳንድ ሰው ከቤተሰብ ግፋ ሂድ ተብሎ ከትብርት ቤት ዋጫ ተሸልሞ ምናብ ክፍለ ከተማ ሸልሞት ክሲት አንደኛ ሻምፒዮን ሆኖ አይበረታም አንዳንድ ሰዎች ከስክራች ይበረታሉ አትችሉም የዳርክ ነገር እየተነገረክ አንተ ውስጥ ያለ ብርሃን ያሸንፋል ሁሌ እና ከዛ በጣም ግን አስቀያሚው ጊዜ ያኔ ብቻዬን ነበርኩ አልወለድኩ ምንም ውስጣን ነበር ምንም ቢቀር ይቀራል ሲሄድ ይሄዳል ምናምን የምትልበት ሰዓት ነበር ፋሚሊ ሲኖር እንደዛ እንደ ማህበረሰብ ነው የምታስበው ቤተሰብ አለሽ ምናምን ሲባል ኧረ እኔ ሶስት ልጆች እናት ነኝ ማህበረሰብ ነው ኦሬዲ ከሁለት በላይ ላለውና እዚህ መጥቼ አንዳንዴ ሬዲዮ ላይ ቢደመጥም ፕሮግራም ዋና ገበያችን የስፖንሰርሺፕ ጉዳይ ነው አካባቢ ካለማወቅ ምናምን የተነሳ እዚህ ስመጣ ኦሬዲ ፋይናንስ ያለችኝ ይያት የመጣውትን ብሬ በክራይ የሶስት ወር ኮሜዲያኖች አብረው የሚገቡ ነበሩ በሰዓት ነው ለነሱ መከፍላቸው ያጠራቀምኳትን ብር እንደዚህ የልጆች ትምርት ቤት አለ ብዙ ነገር አለና የሆነ ሰዓት ላይ ባዶ ሆንኩኝ ሬዲዮ ጣቢያውም የሚፈልገው ብር ነበረ በሶስት ወር ይሄን ያህል ገቢ 300 ሺህ ብር ፈልጋሉ ይላል ሁለት ነው ስፖንሰር ጠፍቶ በጣም ተቸገርኩኝ እዛኔ ነዳጅ መኪናዬን አቁሜ ታክሲ የገርጂ ታክሲ ጂ ቦሌ ድረስ መጣ ነበር እና በዛ መሃል በጣም የከበደኝ ነገር ማጣት አልነበረም ከትምርት ቤት የልጆች ኮሙኒኬሽን ቡክ ላይ ክፍያ እንድትከፍሉ ምናምን የሚል ደብዳቤ ይመጣልኝ ነበር እና ኦሬዲ ትልቋ ልጅ ማንበብ ጀምራ ስለነበር ማም ለምንድነው ማትከፍዩ የትምርት ቤታችንን እና ያሳፍረኛል ትምርት ቤት ዳይሬክተሩ ጋር ነበር ሄድኩት ሁለተኛ የልጅ ደብተር ላይ ኮሙኒኬሽን ቡኳ ላይ ሰለክፍ ያደብደብ እንደትልኩልኝ እኔ ጋር ቀጥታ መደወል ትችላላችሁ ምናምን ብዬ ተናገርኩኝ በጣም ተናድጄ ነበር ይዛን የሚሄድኩት እና የድርሹ ልጅ እንትን ላይ የክፍያ ኮሙኒኬሽን ላይ የክፍያ እንዳጽፉባት ይባላል እንደዛ አይነት አስቀያሚ ጊዜዎች አሳልፈናል እንግዲህ ባላፊነት እግዚአብሔር የሰጠ ልጆች እንኳን ማስተዳደር እስካትችል ድረስ ነበር ፕሮግራሚ አየር ላይ ምና ዋው ድርሹ የዛሬ አዝናናችኝ ምናን ቢልም አስቀያሚ ጊዜ አሳልፈያለሁ በጣም ብትችል እንኳን የሆነ ነገር ማረግ ብትችል እንኳን ማትችላቸው አጋጣሚዎች ይፈጠራሉ አንዳንዴ አገሪቷ ላይ የሆነ ኮሽታ ሲኖር መጀመሪያ ሚዲያው ነው የሚመጣው even any በቃ ፒስ ነው አማን ነው ሁሉ ነገር ይሻሻላል አይዞን ምናምን ነገር ብለ ወይ ቀልዱን ጫዋታው ለታረክ ስትል አገር ዛጋ ያለቀሰ እናንተ ትስቃላችሁ ምንድነው ልታዝናኑን የምትሞክሩት በቃ ሰላም አይደለንም እኮ ኦመኑ ምናምን ትባላል አድማጭ ይሰድባል ምናምን ነገርና ያን ሁሉ ቻሌንጅ ይችላል ነው የምትኖረው እና አዲስ አበባ ላይ ከመምጣቴ በፊት ተቀባይነቱ ቢኖርም በጣም አስቀያሚ ጊዜያቶች አሳልፈ ነበር ግን እነዛ ሁሉ ብርታቶች የነበሩ የሳቋ ንግስት የምታስለቅሱ ሰዎች ናችሁ ድርሹ ባለፈውም እየነገረች ነበር ጧት ስትወጣ ምንም አይነት ቻሌንጅ ቢኖር የመጀመሪያ ነገር የምታደርገው ከዛ በፊት ግን ሁሌ የሬዲዮ ስንገባ የፈለገ ነገር ብናሳልፍ ሬዲዮ ፕሮግራማችን ላይ ስንገባ እኛ ደስተኛ ባንሆን እንኳን ለመደሰተኛን የሚጠብቅ ህዝብ አለ ምናምን ብለን እናስባለን እና ዜዶ ከኔ ጋር የሚሰራው ዜዶ አንዳንዴ የመጨረሻ በቃ አልቅሼ ምናምን ሬዲዮ ላይ ጠንገባና ወይኔ ዜድ የዛሬ እንዴት ደስ የሚል ቀን ነው እለዋለሁ ይለኛል እና ሰዎች የሆነ ኢንተርቪው ላይ እንደውም ድርሹዬ በጣም ሳቅሽ ያምራል ይሉሻል ምናምን ሲባል ዜዶ ምን አለ ድርዬ ለቅሶ አራሱ ሲያምር ስታለቅስ ራሱ ደስ ትላለች ምናምን ጧት ላይ በጣም ቢዚ ነኝ ቀኔ ቢዚ ነው ጧት ተነስቼ ጸሎት አረጋለሁ ከዛ
በቃ ሞቲቬት የሚያረጉን ነገር ነው ምን ሰሞ ቤት ውስጥ ጂፓስ አለችን ትከፈታለች እና ኔጌቲቭ ነገር አንነጋገርም እንደውም የዛሬ 15 ቀን አካባቢ ቤት ውስጥ ለልጆች የምግብ ምናም መታበስልልኝ ልጅ ዘይት አልቆባት ነበርና ምግብ አልተሰራ ምናም ለምን አልተሰራ ምናም ስለ አይጧት ችግር አታውሩ ሰላልሽን ዘይት እንዳለቀ ወይ ጉድ በቃ ዛሬ ቴካዊ ነው የምትመገቡት ብለን ምናምን ይዘነላቸው ይሄድንና ጧት ላይ ብዙ ነገር አለ ጧት እነሳለው ጸሎት ካረኩ በኋላ ይከፈታል ልጆች እናጣጥባለን ምናምን ከዛ ትምህርት ይታደርሳቸዋለሁ ከዛ ከትምህርት እንዳደረስኳቸው 2 ሰዓት ሲሆን ጂም ገባለሁ ከ2 እስከ 3 ሰዓት ጂም ሰራለሁ ከዛ በኋላ ፕሮግራሞች አሉኝ የራሴ ቀን ፕሮግራሞች አሉኝ ስቱዲዮ ማስታወቂያ ማንበብ ካለብኝ ዶክመንተሪ ምሰራው ቀረጻ ካለብን ምናምን በፕሮግራም መሰረት ነውና ትንሽ ደብተር አለችኝ እሷ ላይ ከ1 እስከ 15 ወይ ከ1 እስከ 20 ፕሮግራም አለ እንትን ሄድን አይደል ራይት ያረግን ነው ምን ሄደው እንትን ጨርሰናል ምናምን ከዛ ያልሰራናቸው ስራዎች ካሉ ወይ ቀጠሯችን ከተስተጓጎለን ኔክስት ዴይ እናረጋለንና በዚህ አጋጣሚ አንድ በጣም ደስ ያለኝ ነገር ባለፈው ትንሽዋች የማስታወሻ ደብተሬ ላይ ብዙ ነገር ነው ምጽፈባትና አሜሪካ ያለው ቢኒ ወንድሜ እሱ የሚሰራበት ቦሱ አለቃው እንደዚህ አይነት ደብተር አለው እና ሁሌ እሱ ቢሮ ሲገባ እህቴ ከድሮ ጀምሮ እንደዚህ አይነት ትንሽዋ እህቴ ትጽፋለች እንዲምትሄድበትን ማስታወቂያ ማስታወሻዋን ምናምን ትጽፋለች ምናምንና አነብባት ነበር ደስ ይለኛል ምናምን ሲለው ምንድን ነበር የምትጽፈው ሲለው አይ የምታረጋቸውን ነገሮች ነው የምትጽፋቸው አለ እስቲ ደውል አገናኘኛለውና ደወሉልኝ ምናምን ወዬ ምናምን ስል ድርሽ የቆይ ቡስናውሪው ምናምን አለ እሺ ምናምን ያቤት አለቃ ሰላም እና ምድሮ ማስተዋሻዎች ልሽ ላይ ምጽፊያቸው ምናምን ሲለኝ አይ ምሰራቸውን ስራዎች መሄድበትን ቦታ ቀጠሮቼን ምናምን ነው ምጽፍበት ምናምን ስለው ምታረጋቸውን ብቻም ሳይሆን አንዳንድ የምታያቸውንም ነገሮች ጻፊያቸው አለ ለምሳሌ ብንወደውም የሆነ ጓደኛችን ወይ ከኛ ከጀመርነው መንገድ ጋር ማይሄድ ወይ ደግሞ የሆነ ጊዜያችንን የሚበላ የቡና ሱስ ወይ የሆነ ሳምቲንግ የሆነ ነገር ይኖራልና ምናረጋቸው ብቻ ነገሮች አይደሉም ወደ ስኬታችን የሚወስዱን አንዳንዴ ምንታዋቸውም ነገሮች ናቸው ለዛ መተው መትፈልጊያቸውንም ነገሮች ጻፊያቸው በየቀኑ ያፈረሻቸው ነው ምትጂው አለኝ ማለት እንደውም አንድ በጣም ደስ የሚለኝ አባባል አለና እሺ ካልናቸው ይልቅ እምቢ ያልናቸው ነገሮች ናቸው የሚያሳድጉን ይላል ማለት አትቺም ስትባይ እንብየው ያልሻቸው ነገሮች ያሳድጉሻል እንደዛ አይነት ነገር አሉና በስኬታችን በጉዞአችን መካከል ከምንገነባቸው ነገሮች ከምንጽፋቸው ፕላን ከምናረጋቸው ነገር ውጪ ፕላናችንን ያበላሻሉ ምንላቸውን ግን በየቀኑ ምንሰራቸው ነገሮች ለመተው መጻፍ አለብን ያንን ነገር እናንተም ብታረጉት ደስ ይለኛል ብዬ ነው So, ቀደም ትንሽ ስሜታዬ ስለነበረሽ ከህልማ ወጣ እንድንል ፈልጌ ነበር እንጂ ዋና ነገር እነዛን ቻሌንጆች በምን አይነት ብርታት ነው የምታልፊያቸው? እንዴት ተወጣሻቸው? ጽናትሽ ምን ይመስላል? የምትጠቀሚያቸው ሜቶዶች ካሉ? ከአዋሳ ስመጣ ይዛኔ እንጀራ ረግጦ መምጣቴ ሁሉ ስፖንሰር ይያለ ምንድን ይፈልሰው ሊጠፋ ሲል እንደዚህ ነው የሚሆነው ምናም ተብዬ ነበርና ስመጣ እዚ ስፖንሰሩም ሲደበዝ ያቺ በወረፋ መታስከድ ልጅ አንድ ስፖንሰር ሲጠፋ ኦኬ ያሉ ትክክል ነው ወደሚለው መምጣት ጀመርኩና ኦሬዲ ለመመለሱ ላስብ የነበረ ወደዋሳ እንደዛ በሞራል ምናምን ምንም ይምጣጣ የለውም ለምን አንድ መቶኛ አልሆንም ያልኩት ልጅ እየፈራው መጣው እየፈራው ለብቻ ካያስፈራም እንዳልኩ ልጆች ሲኖሩ ትፈራለ እንደዛ ያ ሁሉ ነገር ሲከሰት ያስፈራ ነበር ምናምን ነገርና ግን ሁሌም እነዚህ ሞቲቬሽናል ንግግሮችን ይሄ ላይክ ተነስ በጧቱ ምናምን ያልፍልሃል ምናምን ሳይሆን እኚህ በመከራ ውስጥ ያለፉ ሰዎች ኦኬ ንግግራቸው ሳይሆን ህይወታቸው የሚያስተምር ሰዎችን በደንብ አዳምጥ ምናምን ነበር የዳዊት ድሪምስንም ንግግሮች ምናምን ሰማ ነበር እንደውም ዴቭን በፊት ሳይው አማርኛው ትንሽ እንትን ነበርና ወይኔ ሐሳቡ የሚገርም ነው ትንሽ አማርኛው ያስቸግራል ከዛ በጣም እንደውም እየወደድኩት መጣው አሁን እኔን ሳቅ ኡፍ ይረብሻል ብለው ወይኔ ስወደው ሳቅሽን ምናምን እንደሚሉት ማለት ነው እንደዛ አይነት ነገር እና ህይወታቸው የሚያስተምር ሰዎች ለምሳሌ እኔ ብዙ ጊዜ እላለሁ የሚያወሩትን ሰዎች ሳይሆን ሞቲቬሽናል ስፒከሮች አይናገሩት
ለምሳሌ ባያወሩት አሁን ኃይሌ ገብረስላሴ ባያወራው ታሪኩን አስበ የሚያነቃቃ ነገር አለ ኦኬ ከስክራች የተነሳሱ የተሸነፈ ምንም ማነቃቃት አይጠበቅበትም ለምሳሌ ዳይት ድሪምስ ከስሯል ተገፍቷል ተስፋ ቆርጧል በጣም ብዙ ውጣ ወረድ አስቀያሚ ጊዜ ያሳልፈዋል ኦኬ እሱ ከዚህ በኋላ ማውራት አይጠበቅበትም ህይወቱን ሰምተን amazing ነው ምናምን የሆነ በቃ ሃይለት ሰበስባለ ታሪኩን ስትሰማለ እዛ እነዚህ ሰዎች ህይወታቸው የሚያስተምር ሰዎች ያለፉትን ነገር ስትሰማ ባይዘው ድልድይ ናቸው እንደዚህ አይነት ሰዎች ባይኖሩ በጣም ብዙ ሰዎች ሞተው ነበር ህልሞችም ሞተው ነበር ለዛ እንደዚህ አይነት ሰዎች በህይወታቸው መከራና ስቃይ ያሳለፉ ሰዎች ከዛ የሚወዱት የሚፈልጉት ነገር ላይ የደረሱ ሰዎችን ስናይ ለኛ ትምርት ቤት ናቸው ኦሬዲ ጃምፕ ነው ምናረ አረ ዴቭ እንኳን ያንን ሁሉ መከራ ሳልፎ ይል እንዴ ምናምን ምናምን ብለ ነው የምታልፈው ለዛ ብርታቶቻችን ናቸው ድልድዮቻችን ናቸው ለዛ እነሱን ሰዎች በጣም ሰማቸው ነበርና ከጸሎት በመቀጠል የጠቀመኝ ነገር ቢኖር ህይወታቸው የሚያስተምር ሰዎችን ታሪክ መስማት ነበር ለዛ ትልቅ ብርታት ነበረው በጣም ደስ የሚለው ይሄ ግዜ እንደዚህ አሁን ያለችው ቻሌንጆች አለፉና ጣቢያዎች በተከፈቱ ቁጥር አዳዲስ ጣቢያዎች ኦር የድሮ ጣቢያዎች ምን ይሏት ጀመረ ፐርሰንቴጅ አለው ስፖንሰርሺፕ ምን ሰራበትና ትልቁን የሚባለውን ደረጃ እንስጥሽና ኦልሞስት በሷ አገላለጽ ምንድነው ያለችኝ በቃ ባለቤቱን የመሆን ድርሻ ሁሉ አይነት ኦፖርቹኒቲ እየሰጧት በጣም የተለያየ ቦታዎች ሁሉ ሰጥቶሽ አይደል? አዎ። ሶ ያን ግዜ ማለፍሽ ምን ይሰማሽ? ወይኔ በጣም አሁንኛ ሬዲዮ ስቴሽን ላይ አሁን ለምሳሌ ቤተኛውም ዘርፍ ከሆነ ካምፓኒ ጋር ልትሰራ ስትር ፕሮፖዛል ታስገባለ ወይ ሄደ ሐሳብህን ምናምን ነገር ትገልጻለህና አንዳንዴ ተቀባይነት መታጣበት ሁኔታ አለ። ለምሳሌ ጣቢያችን ላይ እንደዚህ አይነት ፕሮግራሞች ወይ አሉ ወይ ደግሞ አይመጥንም ጣቢያችን ወይ አዲስ ነክ ምናምን ትባላለ የሆነ ሰዓት ላይ አታቀም ብዙ ሚዲያዎች የሚፈልጉክ ሰው ትሆናለ የዛኔ የትም ሄድ አይጠበቅም ራስ ሚዲያ ትሆናለ ማለት ነው የሚዲያ ሰዎች በጣም ደስ አላቸው ሶ ከዚህ ሰዓት በኋላ ደግሞ ያለችሁን ለተመልካች ጥያቄ ያለው ሰው እጁን በማውጣት ጥያቄ መጠየቅ ይችላል ዛቻ ማስፈራሪያም እንቀበላለን በመጀመሪያ ስካውንስ ላካፈልሽም በጣም እናመሰግናለን እኔ ማመሰግናለሁ ከዛው እጪ ግን ቀደም ኢሞሽናል ሆነሽ ስለ ልጅሽ ስላጋጠመሽ ነገር ያወራሽ ነበርና ዛሬ እሱን አልፈሽ እዚህ ጋር ደርሰሻል በጣም ደስ ይላል ከዛ በተጨማሪ ግን ልክ እንደዛ ኢሞሽናል እንዳረገሽ ቀን ባላረጋው በቃ ይቅርብኝ የምን ህልም ነው ብለሽ ልትመለሽ ያሰብሽበት ጊዜ ላይ እሱን ምን ነበር ጊዜው እና ደግሞ ዛሬ አልፈሽ እዚህ ጋር መገኘትሽ ምን ስሜት ይሰጥሻል የመጀመሪያ ሬዲዮ ስቴሽናችን ላይ በመንሰራ ሰዓት ወንድሜ ነበረ ቢኒዳና ሬዲዮ ልንገባ ኦሬዲ ያማማቀን ሬዲዮ ሲገባ ያው በሞራል ነው ሙድ ይፈልጋል ለራሱ ስፔሻሊ የኛ ፕሮግራም ሰውን ማዝናናት ስለሆነ መጀመሪያኛ ነጻ መሆን ይጠበቅብን ነበርና ያን ልንሰራ ልንገባ ምናምን ይያለን የሬዲዮ ክፍል ሐላፊው መጥቶ እንዴት ናችሁ ምናምን አለን ሰላም ነው ያው ልንገባ ነው ምናምን ምናምን ነገር ስለው ቢንዬ ሱስ አለብክ የተወሰነ ሱስ አለብክ ምናምን ያው ሚዲያውን አይመጥንም እና ብትስተካከል ጥሩ ነው ከሱ ጋር ምንም ያገናኘው ነገር አልነበረም ሲጀምርና ያንን ላይክ እንደማስተማር አይነት ሳይሆን የነገረው ላይክ የሆነ ስድብ ነበር የሚመስለው ንግግሩ ይዛን ቀንና በጣም ተበሳጨው ያው ፐርሰናል ላይፋችን አይመለከትክም እኔና አንተ ምንግባባው እኔና አንተ ምንነጋገረው በፕሮግራማችን መሰረት ነው እና ወንድሜ ጥሉኝ ሄደ ይዛን ቀን አልገባም በቃ እኔ እንደዚህ አይነት ሬዲዮ ስቴሽን እኔ ላንቺ ብዬ ምናምን ነው እንጂ እኔ ማንንም እንዲናገረኝ አልፈልግም ምናምን ምናምን ነገር አለና ከዛ ይዛን ቀን እንደዛ በጣም ደብሮኝ ለሁለት ሰዓት ፕሮግራም ነበር ብቻዬን ገብቼ ነበር እና መሃል መሃል ላይ ሙዚቃ ስንጋብዝ አለቅስ ነበር እኔ አሌክስ ነበር ይሄ ከዛ ከሙዚቃ ተመልሰናል ዋው ምናምን ላለው እንደገና እና ወንድሜን እንደዛ ከፍቶት ሳይ በጣም ደንግጬ ነበር እዛ እና ሬዲዮ ጣቢያው ቢቀርስኛ
ምንም ፕሮግራም ላይ ተቀጥረን መስራት እንችላለን የራሳችንን ነገር መስራት ሰለፈለግን ነው ምናም ቢይ የዛን ቀን በቃ መልቀቂያ ጧት እንደመጣው መልቀቂያ ይጂ ይመጣለው ይቅር ሌላ ስራ እንሰራለን ምናም ነገር ቢያስብ ይነበረና ያ ቀን አረሰውም ሁሌ በቃ ሞራላችን በጣም የተነካበትና ፕሮግራማችሁ ብዙም ይረብሻል የትርሹም ሳቅ ላፊ ነው ምናም አልወደውም በአጠቃላይ ፕሮግራሙን አለ አሁን ለምሳሌ ቲቪ ላይ ምናምን ላይ ሆነ ፕሮግራም ላይ ኢንተርቪው ሳረግ ደቡብ ራዲዮና ቴሌቪዥን ድርጅት ያደኩበት ቤቴ ነው የናታችን ቤት ነው ምናምን ይያልኩ አወራለሁ ብዙ ያሳለፍናቸው መጥፎ ነገሮች አሉና እሱ ሰውዬ የደወለ ድፍዬ ስማችን ቢጠቀስ አው ሰለጣቢያው ያራሳ ስርጭት እንደጀመርንም ብትነግሪ ሬዲዮም ጅማ ላይ መስማት ጀምሯል ምናምን ይላል ያ ተስፋስ ቆረጠን ሰውዬ ታነቃቀዋል ኪሆነ ሰዓት ላይ እኔ በህይወት ያሳለፍኩት ነው ድርሹስት እናገር የነበረው ድርሹ የተናገረችው መረጃዎች በሙሉ ለኔ ማስረጃ ናቸው አልፈያቸው ስለነበረ ማለት ነውና ወደ ጥያቄ ይስመጣ ድርሹ ሀዘን ላይ ሆና ያለቀሰች ቀጥታ ወደ ሳቅ ትገባለች እኔ አልቅሻቃለ በጣም አልቅሽ እና ለመሳቅ ያንስ አንድ ሳምንት ይጨርስብኛል ለመሳቅ እና በልጅ ደግሞ አስቡት በልጅ አውርታ በልጅ አዝና እንደገና ወደ ሳቅ ቀጥታ ተመጣለችና ይሄን ኃይል የት ነው ያገኘሽ? ሁለተኛው መጠይቅ የምፈልገው ጥያቄ ህልምሽን ጨርሰሻል ወይ? ህልምሽ ላይ ደርሰሻል ወይ? ወይስ ሌላ ህልም አለሽ ገና አለኝ ትያለሽ? አው ለምሳሌ እዚህ ጋር አልቅሼ እዚህ ጋር ደና ሆኜ ላወራ ወይ ልስቅ እችላለሁ? ሬዲዮ ላይ ላይቭ ሆኖ መሳቅና ማልቀስ በጣም ከባድ ነው። እኔ ያንን ሁሉ ኤክሰርሳይዝ አድርጌዋለሁና ሁል ጊዜ ግን በጣም በደከመኝ ሰዓት ወይ ደግሞ ባልበረታው ሰዓት ብዙ ነገር በሚከፋኝ እንቅፋት በበዛበት ሰዓት ማሳልፈው እማስበው የሚያበረታኝ ነገር ምንድነው? ተስፋ ያስቆረጡንን ሰዎች ራሱ ማሰብ ብርታት ነው። ኦኬ ውይ አይሆንም በቃ እዛ ሄደሽ እኳት ቺም ተብያለሁኝ እኮ ምናምን ነገርና ቺዬ ማሳየት አለብኝ እነሱን የሳቁበከን ሰዎች ታስታውሳቸው አለ እኔ ቶሎ የሚመጣልኝ እሱ ነው እንዴ ለወድቅ ነው እንዴ አረ በቃ እመለሳለሁ ወዲያው እንደዛ ያ ያበረታኛል ሌላ ነገር አይደለም ሲጀምር ሌላ ኃይልም ሊኖር አይችልም ከዛ ውጪ እግዚአብሔር ያጽናናል በደንብ የሚወዱክ ሰዎች ሊያጽናኑክ ይችላሉ ግን እንደ ጠላት የሚያጽናና ሰው የለም ሁለተኛ ጥያቄ ከፋይናንስ ጋር ተገናኘ ነው? ጨርሰሻል ወይ ግብሽ ላለኝ መስማም እኔ አንዳንዴ የሆነ ፕሮግራም ላይ ምናም ስጋብስ አረ ማለት ገና የሞን ስሜት ይስማኛል ማለት ትራኩ ላይ ነኝ ያለሁት በምፈልገው ስፒድ እየሄድኩ ነው ግን በምፈልገው ስኬት ላይ አልደረስኩም ስኬት አንጻራዊ ነው ለአንዳንድ ሰው ስኬታማ ተመስለዋል እኔ ግን የስትራኩ ላይ ነኝ ስኬት ትራክ ላይ ነኝ ግን መድረስ ያለብኝ ቦታ እየሄድኩ ነው አላስኩትም እንደዛ ነው ማስበው ሁሌ ለዋለው የኛ አዋሳ ላይ ገብርኤል ፍለፊት ነው ቤታችን እና ትንሽ ቤትናት ምናምን ያለችንና ከሬዲዮ ስንመለስ ወክ ያረግን ነው ምንመለሰው ምናምን መንገል ላይ የዛሬው ያበደ ቀልድ ነው ይመጭ ምናምን ያለን ነው አሁን ሬዲዮ ላይ ሰምተናችሁ አሁን መንገል ላይ ይሉካል እና ሰፈር ስንደርስ ለቢኒ ቢኒዬ እዚህ ጋር በቃ የሚገርም አዳራሽ ዳና ሲኒማ ሚልን ገነባለ ቤታችን ለዚህ ምቹ ነው ታቃለ ካሬው ግን ይበቃቸዋል ይለኛል እሱ ኮሜዲያን ነው እና አላዋለው ዳና የሚባል ሬዲዮ ስቴሽን ዳና የሚባል ቴሌቪዥን ስቴሽን ባንድ ከሁለት አመት በኋላ ይኖረናል እንኳን ወደ ኢትዮጵያን ቤት በሰላም መጣሽ ኢትዮጵያን ቤት እኔ በልጅነቴ እንዳንቺ ቀልደኛ ነበርኩ አሁን ሳድቅ ቀልዱ ጠፋብኝ እንጂ ካንቺ ፕሮግራም ይገርመኝ አዳዲስ ኮሜዲያኖችም እየፈለቁበት ነው ብዙ ጊዜ በዩቲዩብም ያለው በሬዲዮም እና እነዛን እንዴት ነው ሰርችም ታረጋያቸው እና ባለ ሁለታቸው ምንሽ በያስባሉ አመሰግናለሁ አይ የኮሜዲ ፌስ ነው ፌስ ራስ
ብዙ ጊዜ በኢትዮጵያ የኪነ ጥበብ ኢንዱስትሪ ላይ በጣም ተደጋጋሚ ፊቶች አሉ። ማስታወቂያ የሆኑ የለመድናቸው ሰዎች አሉ። ቴሌቪዥን ሾ የለመድናቸው ሰዎች የለመድነው አቀራረብ ምናምን ነገር አለ። ኮሜዲውን እንደምታየው በጣም ያነሰ ነው ሰዎችም ያነሱ ነው ምናምን ነገርና አዳዲስ ኮሜዲያኖች አመጣለው ለምሳሌ እነ ኮሜዲያን ዜዶ እነ ማይኪ አሁን አዋሳ ያሉ ልጆች አሉ እነ ያሲኖ ፕሮግራማቸውን ብቻ ማቅረብ ሳይሆን ችሎታቸውንም በደንብ ሚለማመዱበት ቤት ነው እና አንዳንድ እንደውም የሆነ ቀልዳቸው ሳይስክ ሲቀር የሆነ ቦታ ላይ ሄደው እንደ ድርሹ ዝም ብሎ ሰው የሚስቅላችሁ ይመስላችኋል እንዴ? ምናምን ይባላሉ። በጣም ጎበዝ ናቸው። የራሳቸውን የሆነ ነገር ፈጥረዋል እና ዳና ኮኔክሽን የሬዲዮ ፕሮግራም እንደ ፕሮግራም ብቻም ሳይሆን ለሀገራችን የኮሜዲ ኢንዱስትሪ የራሱን የሆነ አስተዋጽኦ ያደረገ አዳዲስ ልጆች እናመርታለን። አሁን ልጠይቅሽ የፈለኩትኝ የሶስት ልጆች እናት ነኝ ብለሻልና ከልጆችሽ ጋር ያለሽ ጊዜ ከስራ ብዛትሽ አንጻር ያለሽ ኮሙኒኬሽን ያለሽ ኳሊቲ ታይም አንቺ ያለሽባቸው አስቸጋሪ ነገሮች እነሱ ህይወት ላይ እንዳይደገሙ የምትሰጫቸውን ነገር እኔ የሁለት ልጆች እናት ነኝ እና ብታካፍይኝ ደስ ይለኛል። እሺ ልጆቼን በደንብ ጊዜ ሰጣቸዋለሁ። ለምሳሌ ትምህርት ቤት አደርሳቸዋለሁ። ትምህርት ቤት ያመመለስ ግዴታዬ ሊሆን ይችላል። ከዛ ውጪ እሁድ ምንም ፕሮግራም የለኝም ከልጆቼ ጋር ነው ማሳለፈው። ግን ከዛ ውጪ ግን ኤቭሪ ከነሱ ጋር ባለሁበት ሰዓት በቃ ኢንተርቪው ሳረጋቸው ነው ሙሉ እነሱም ጥያቄ ሲጠይቁኝ ነው ሙሉውና ልጆቼ ሙር እኔ እንዲያቁ ሰለኔ ፈልገው ነገር እምኖረውን ነገር ቢያዩልኝ ደስ ይለኛል። ማለት ከመነግራቸው እንደዚሁኝ እንደዚህ ሲደረግ እንዲ ነው የሚደረገው ምናምን ከሚለው ነገር ውጪ ኖረሽ መታሳያቸው ነገር አይደለ ሳታውሪ ኖረሽ መታሳያቸው ነገር በደንብ ኦሬዲ ልጆች መጀመሪያ ጊዜ ሲፈጠሩ ቤተሰቦቻቸው ነው የሚያቁት። መጀመሪያም ሲያምኑ ቤተሰቦቻቸው ነው የሚያምኑት። ለዛ እንዲያምኑኝ ትክክለኛ ማንነቴን ነው ማሳያቸው። ለዛ ልጆች ሲኖሩሽ ደሞ በኃላፊነት ስለምትኖሪ ኃላፊነት እንደሚሰማት ሴት ስትኖሪ እሱን ህግ ነው መታቀው ልጅሽ ሌላ መታቀው ነገር የለም። ለዛ እየኖርኩ ማሳያቸው ነገር እንዲኖር ነው መፈልገው እየኖርኩም ያሳየዋቸው ነው። አንድ በጣም አሁን ካልሹ ታሪክ ጋር ቀደም ብሎ ወንድማ በስቴሽን ውስጥ ሱሳለ ተብሎ የወጣ ሰው ያበሳጨሽ ሰው ነሽና አሁን ላይ ደግሞ የአልኮል ነጻ ወጣቶች ብራንድ አምባሳደር ናት ድርሽ ተሳይለም ያን ያ ትልቅ አቺቭመንት ነው። ከአልኮል ነጻ በኢትዮጵያ ከአልኮል ፍሪ ጀነሬሽን ብራንድ አምባሳደራቸው ነኝ። እዛ ተቋም ላይ ስመረጥ ለምሳሌ ሬዲዮ ላይ ወይ ፕሮግራሞችን ቲክቶክ ላይ ያለ ሰው በጣም በቃ ፈታ ያልኩኝ ዝም ብለ ምትጠጣም ይመስላችኋል ምትጨፍሬ መዝናኛው ቦታ ላይ ያለክ ምናምን ይመስላችኋል። አዲስ አበባ ከተማ ላይ እኔ አንድ ማቀው ጭፈራ ቤት የለኝም ጭፈራ ቤትም ገብቼ አላውቅም። ከዛ ውጪ አልኮልም አልጠጣበት አንደኛው መንገድ አልወደውም። ከዛ ውጪ ደግሞ በጣም ሞደው እንደ አባቴ የምቆጥረው የቢኒታ አላቀ ወንድማውን በህይወት የለም ሙልቀን ዳና ይባላል። በጣም ጎበዝ ሳውንድ ማን ነው። ግን ከጊዜ በኋላ ከገጠማቸው ልጆች ጋር ምናምን አልኮል ለመደ በአልኮል ሱስ ውስጥ ሆነ ምናምን ነገርና ኦሬዲ ጉበቱ ፌል አርጎ ነው የሞተው። እና እያንዳንዱ እንቅስቃሴውን አይ ነበር ማለት ጀግና ነበር ወንድሜ በጣም ጉልበተኛ ነው ፋይት ያረግ ነበር በፋይትም በጣም ሻምፒዮን ነበር በፋይትና መጠጥ ነው እንደዛ ሲያረገው ያየሁት። እንዲ በቃ ማለት አይኔ ያየ ነው በየቀኑ ሲፈርስ ሲታመም የሆነ ነገር ሲሆን ስኪሞት ድረስ እዚ ነበር አዲስ አበባም ሳሳክመው ነበር ረጅም ጊዜና መጠጥ ለኔ ላይክ የወንድሜ ነፍሰ ገዳይ አይነት ስሜት ይስማኛል። እና አልወድም ለምሳሌ ቤቴ በአል ሲኖር ሰዎች ጋብዢ ምናምን አምባ ኮካ አረ ዛሬ ምናምን ይባላል ማየት እንኳን አልፈልግም። እና ከፍተኛ ጥላቻ አለኝ መጠጥ ላይ ለዛ ነው ማልጠጣው አልወድም። ለዛ ይሄንን የሚያቁ እነዛ ተቋማት ናቸው የብራንድ አምባሳደራቸው ያደረጉኝና ምንድነው እምኖረው ነገር ነው መነግራቸው ለልጆች። ለምሳሌ ከአልኮል ጋር የተያዘ እንደውም አዲስ ፕሮጀክት ጀምረናል
የአዲስ አበባ አዋጅ ላይ ከትምህርት ቤቶች 500 ሜትር መራቅ አለበት አልኮል ወይ ግሮሰሪ ወይ ሆቴሎች ይባላልና አሁን እንደዚህ ተጠጋግተው ነው ያሉት ጭፈራ ቤቶች አልኮል የሚሸጡበት ቤቶች ከትምህርት ቤቶች ጋር ላይክ እንደ ካፌ ነው ያሉት አካባቢ ላይና እዚህ ላይ እየሰራን ነው ምንገኘው አንደኛ ልጆቹንም ያጋለጠው አንዱ ቅርብ የሚያገኙትም ነገር እሱ ስለሆነና እዛ ላይ በደንብ እየሰራን ነው መቼም ይሄም የኢትዮጵያ ቤት በደንብ ያግዘናል ብዬ አስባለሁ ወጥ ጄነሬሽን ላይ ስለሚሰራ ስካውን ለነበረን ቆይታ ሚገርም የነበረሽን ተሞክሮ ያሳለፍሻቸውን ሙሉ ኢሞሽንሽን የውስጥ መጥያቸውን ነገሮች ያፈንሻቸውን እነዛ ሁሉ አውጥተሽ ገልጸሽላልንና በጣም እናመሰግናለን ዋካቸው አንድ እኔም በጣም አመሰግናለሁ በጣም እንደዚህ እንደ ዳይ ድሪምስ ያለ ካምፓኒ ቲም ለምሳሌ ዴቭ ያሰለጠናቸውን 10 ልጆች ወይ 50 ወይ 100 ሺዎችን ምናምን ሊቆጥር ይችላል እንደዚህ አይነት ተቋማት ግን አገር ነው የሚደግፉት ሲያልፍ ዓለምን ይደግፋሉ እዚህ ውስጥ ማምለይ እንደሆነ እንደሚደርስ አይታወቅም ኦኬ አሁን ለምሳሌ አገር የሚመሩ ሰዎች የሆነ ስኬት ላይ ዓለምን በብዙ ነገር የለወጡ ለዓለም በረከት የሰጡ ሰዎች እዚህ ደረጃ ላይ እንደሚደርሱ አያውቁትም ነበር ከነሱ ጋር አብረው የነበሩም ሰዎች ያንን ፊል አያረጉትም ለዛ እዚያውን የሚሰለጥኑ ልጆች በረከታቸው ዓለምን ይለውጣል አካባቢያቸውን ይለውጣል ራሳቸውን ከመለወጥ አልፎ ማለት ነውና አንድ ሰው ተጠቀመ ምለው አንድ ሰው አወቀ ምለው የሚጠቅመው ነገር ላይ ፎከስ ያደርግ ነው ለምሳሌ ዴቭ ጋር መተው ስለተማሩ አይደለም ምርጫቸው ስለሆነ መጀመሪያ በቃ ሰክሰስ አርገዋል ኦሬዲ የሚፈልጉት ነገር መርጠዋል ምንድነው አሁን ያለነው ጄነሬሽን ወይም ልጆች የሚጠቅማቸው ነገር እየለዩ አይደለም ያ ምንድነው አገር እየባከነ ነው ትውልድ እየባከነ ነው የደከሙ ቤተሰቦች እየባከኑ ነው ለዛ የሚጠቅማችሁ ነገር ላይ ፎከስ ሰላረጋችሁ እናንተ አንደኛ ናችሁ ለማለት ወዳለሁ እዚህ ቤት የተማረ ሰው እዚህ ክላስ እየወሰደ ያለ ሰው በርግጠኝነት አልባሌ ቦታ አይገኝም የማይጠቅመው ነገር ላይ ጊዜ አይፈጅም ሰዓቱን በአግባቡ ይጠቀማል ግቡን ያቃል ሰክሰስፉል ነው ኦሬዲ ስንጨርሰው አይደለም ስንጀምረው ነው ሰክሰስ ሆነን ምን ጀምረው እመመኛው አዲስ አበባ ላይ ብቻ ታርጌት ያረገ የዳዊት ድሪምስ ቲም ብቻም ሳይሆን ክልል ከተሞች ላይ ምክንያቱም መላ ኢትዮጵያን ማዳረስ ትውልዱ ማትረፍ አለበት ማለት ይሄን ሁሉ ያልሹ አሁን ስለ ዳዊት ድሪምስም ይሄን ሁሉ ስራዎች ከመስራቱ በፊት ብዙ ያለቀሰ ብዙ ተስፋ ለመቁረጥ ራሱን ለማጥፋት የሞከረ ግን አሁን እንደምትዩ ትላልቅ ስራዎች እየሰራ ለኢትዮጵያ ትልቅ ተስፋ ያመጣ ያለ ብርሃን የሆነ ጀግና አሰልጣኛለን እባካችሁ በስተመጨረሻ እሱን አሰልጣኛችንን እንጋብዘው yes በሁላችሁም ከኔ ጋር ተስማማላችሁ ዛሬ እንደ ከቀልድ እየጨመሩ ብዙ ነገር አስተምረውናል ግን አንድ ነገር clear ነው እሷ ያለፈችው ፈተና ያለፈችው ችግር እዚህ አዲስ አበባ ሳይሆን ገናዛ ስትጀምር ያለፈችው አልተነገረም dreams ላይ ሁሌ ችግሩን ቆፍሯል ምክንያቱም ችግሩ መፍትሄው ያመጣል ብለን ስለምናስብ አንቺ ደግሞ በሌላ መልኩ ሰው ስቆ ተዝናንቶ እንዲያልፍ ስለምትፈልጊው ችግሩ አታወሪው እንጂ ብትጠየቅ ብዙ የሚያስተምረን ትምህርት አለና ሁለተኛ መጣ ተጠየቀ ምትል ሰዎች ሰማለሽ? አዎ አዎ በደንብ እባክሽ ከዚ አለኝ ግን ሁለተኛ እንደገና ማንኛውም ሰው አሁን በየትኛው ሰዓት እንዳለ አያውቅም ግን የጨከነ ሰው ደግሞ ማሸነፉ ግዴታ ነው ይሄ ፕሮግራም የተዘጋጀበት ኤድን ሹዳና ታሪክ ማወቅ ስለፈለግን ብቻ ሳይሆን እኛ እንድንጠቀም ነው ስለዚህ ዛሬ እኔ አግኝቻለሁ ተስፋ ልቆርጥ ነበር ቫለሪ ዲ ታቢያ ተስፋ አስቆርጠኝ ነበር ግን አሳየዋለሁ ብሎ የተማረ ሰው ብቻ አንዴ እድገምልኝ ስለዚህ እናመሰግናለን
እናንተ እዚህ መጣችሁ እንደዚህ አድርጋችሁ ባታዳምጡ እዚህ እንድታወራ የሚያደርጋት ሁላችን እንድናወራ እናድርገው የእናንተ ድንቅ የሆነ የማዳመጥ ነው መዝናናት ችሉ ነበሮቹ እንዳለቹ ማኪያቶ የሚተጣበታለ ሙቪም ተጀምሯል ግን ልባችሁ ከፍታችሁ እናንተ ስለምትሰሙ ነው ይሄ ፕሮግራም የሚያምረውና ለእናንተ ለእጽብ ድንቆች ስለዚህ እኔ ድንቅ ነኝ በላ አንድ ላይ ለስ ጎ ለስ ጎ እኔ ድንቅ ነኝ እኔ ድንቅ ነኝ አንቺ ድንቅ ነሽ አንቺ ድንቅ ነሽ አንተ ድንቅ ነህ አንተ ድንቅ ነህ እኛ ድንቅ ነን እኛ ድንቅ ነን ትልቅ ህልም አለኝ ትልቅ ህልም አለን ህልሜ ይቻላል ህልሜ ይቻላል ምስጢሩ ከመረዳታይ በፊት ምስኪኑ ከመናገር በፊት ህልሜ የማይቻል ይመስለኝ ነበር ህልሜ የማይቻል ይመስለኝ ነበር ከአቅሜ በላይ ይመስለኝ ነበር ከአቅሜ በላይ ይመስለኝ ነበር ማህያን ነገር ሲሰማኝ በሬዲዮ ጣቢያ በሬዲዮ ጣቢያ በማስተዋቂያ ሰዓት በማስተዋቂያ ሰዓት ብቻዬን ያዘንኩበት ብቻዬን ያዘንኩበት ያለቀስኩበት ያለቀስኩበት ተስፋዬን ቆረጥኩበት ተስፋዬን ቆረጥኩበት ሰዓት ነበረ ሰዓት ነበረ እጄን የሰጠሁበት ሰዓት ነበረ እጄን የሰጠሁበት ሰዓት ነበረ በዛ ግን አላበቃም በዛ ግን አላበቃም ስኬቱ ብቻ ሳይሆን ስኬቱ ብቻም ሳይሆን ፈተናው ፈተናው በዛ አላበቃም በዛ አላበቃም ልጄ ልጄ የትምህርት ቤቱ ደብዳቤ የትምህርት ቤቱ ደብዳቤ ስታነበው ታነበው ልቤ ተነክቶ ነበር ልቤ ተነክቶ ነበር ያለም መጨረሻ የመሰለኝ ሰዓት ነበር ያለም መጨረሻ የመሰለኝ ሰዓት ነበር የጨነቀኝ ሰዓት ነበር የጨነቀኝ ሰዓት ነበር ነገር ግን ገብቶኛል ነገር ግን ገብቶኛል ትልቅ ህልም አለኝ ትልቅ ህልም አለኝ እሱን የሚመስል ፈተና አለ እሱን የሚመስል ፈተና አለ ከፈተናው በስተጀርባ ግን ፈተናው በስተጀርባ ግን ትልቅ ተስፋ አለ ትልቅ ተስፋ አለ መጥፎ ለሚያወሩ መጥፎ ለሚያወሩ ትልቁ በቀል ትልቁ በቀል አሳክቶ መገኘት ነው አሳክቶ መገኘት ነው አሳክቻ አሳየኋቸው አሳክቻ አሳየኋቸው እዚህ የሳኩ ነው ቤት ሲሄድ ቤት ሲሄድ በተለያየ ጉዳይ በተለያየ ጉዳይ ሊሰማኝ ይችላል ሊሰማኝ ይችላል ላለቅስ ይችላልው ላለቅስ ይችላልው ነገር ግን ነገር ግን ይህ ፈተና የዓለም መጨረሻ አይደለም የዓለም መጨረሻ አይደለም የኔ መጨረሻ አይደለም የኔ መጨረሻ አይደለም የእድገቴ መጀመሪያ እንጂ የእድገቴ መጀመሪያ እንጂ ፈጣሪ ፈጣሪ በህይወት ዘመኔ ሙሉ በህይወት ዘመኔ ሙሉ ከመጠቀምበት በላይ ከመጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶኛል ድንቅ አቅምና ችሎታ ሰጥቶኛል ይሄን አቅም በመጠቀም ህይወቴን ቀይራለሁ ህይወቴን ቀይራለሁ ቤተሰቤን ቀይራለሁ ቤተሰቤን ቀይራለሁ በሐዋሳ አዋሳ ገብርኤል ፊት ለፊት ገብርኤል ፊት ለፊት ትልካሬ ትልካሬ ዳና ሲኒማ ዳና ሲኒማ ዳና አዳራሽ ዳና አዳራሽ ተገንብተዋል ታይቶኛል ታይቶኛል አብረን አብረን ኢትዮጵያ ብቻ ሳይሆን ኢትዮጵያን ብቻ ሳይሆን አፍሪካን በመቀየር አፍሪካን በመቀየር አንድ ብር አንድ ብር ከአንድ ዶላር ከአንድ ዶላር እኩል ያደረግን እኩል ያደረግን ድንቅ ህዝብ ነን ድንቅ ህዝብ ነን